ከዛሬ 7 ዓመት በፊት ነበር የጂንካሩ ፕላን ማረፊያ ሜዳ ግንባታ ተጠናቆ ወደ አገልግሎት እንዲገባ የተደረገው። በወቅቱ ለአውሮፕላኑ ማረፊያ ተብሎ የተመረጠው ቦታ አርሶ አደሮች በይዞታነት ይዘው ለረጅም ዘመናት የሚጠበቅባቸውን ግብርና ሌሎች ተፈላጊ መረጃዎችን አሟልተው ሲገለገሉበት የነበሩ ሲሆን ይህ ግዙፍ ልማት ለአካባቢያቸው መጠነ ሰፊ ለውጥ እንደሚያስገኝ አምነው ስራውን ተቀብለው ቦታውን ለቀው ነበር። ታዲያ ለልማቱ ብለው አውንታው የምላሽ ቢሰጡም የካሳ ክፍያና ምትክ ቦታ አሰጣጥ ሂደት ላይ በዘርፉ የወጡ አዋጆች ደንቦችና መመሪያዎችን ባልተከተለ መልኩ በመፈጸሙ ለበርካታ ዓመታት የመልካም አስተዳደር ችግር ሆኖ ሰንብቷል። ጉዳዩ ከዓመት ዓመት የተንከባለለ የሚገባቸው ካሳ ክፍያና ተመጣጣኝ ምትክ ቦታ ሳያገኙ ዛሬ ላይ ደርሰዋል። በነዚህ ረጅም ዓመታት ጉዳዩን ወደ ተለያዩ ቦታዎች በማድረስ ምላሽ እንዲሰጣቸው ቢጠይቁም ይኸው ከጥያቄ ያለፈ ውጤት አላገኘንም ይላሉ ቅሬታ አቅራቢዎቹ። እኚህ 62 ግለሰቦች ቅሬታችን ይሰማልን የሚመለከታቸው አካላትም መፍትሄ ይስጠን ብለው ለደቡብ ሬዲዮና ቴሌቪዥን ድርጅት ጂንካ ቅርንጫፍ የተሰማቸውን ቅሬታ ገልጸዋል። ኤርፖርት የአገር ልማት ለራስ ልማት ነው። አሁን በመምጣታችን እንደሰታለን። አንደኛ አገር ልማት ወደ እኔ ሲመጣ እነን ለአለምቶ ነው ወደዛም ሄድ ያለበት። እነን ሳለማ እነን አንስቶ ሌላ ቦታ ሰዶ እነ ራቁቶኝ ልጆቼ ራቁቶ ነው ሚበላውን አጥቼ ሚጠጣውን አጥተን ተቸግረን እነን በሜዳ የዞረ አገሩ ልማት ላይ ነው ማለቱ በኔ አካሄድ ተገቢ እንዳይደለ እነሄን አሳስባለሁ። ከበስተጀርባ ያለው ህዝብ እንደምታዩት ናቸውና ይሄ ህዝብ ሁሉ በዚህ በደል ውስጥ ያለ ነው። ለእናንተ 5 አመት አማካይ ተወስዶ በአማካዩ 10 አመት ተባስቶ ለእናንተ ይሰጣል። ይሄ የተለያየ ቋሚ ማሻሻያ ቋሚ ማፈናቀያ ይሄ የሚባለውን ተጨምሮ ይከፈልላችኋል። እናንተ ፎቅ ቤት ትሰራላችሁ በቃ እድለኞች ናችሁ ነው ተባለን። ግን ይሄ ነገር አልተሳካም። ኤርፖርት ጋር ተያይዞ የነበረን ቅርታ ከዚህ በፊት እንግዲያው የግል ይዞታችን ይዘን እኛም ከግል ይዞታችን እየተጠቀመን ባለን ጊዜ ያው አገር አቀፋዊ የሆነ እንግዲያው የአርፕላን ሜዳ ወደዚህ እንደሚመጣና ያ ከመንግስት ያሳብ ተላለፍ ነበር። እንግዲያው የሁላችን ደስታ ነው የአገር አቀፍ እንግዲያው ኤርፖርት ሜዳ እንግዲያው ሁላችን ደስታ ነው። ትልቅ ከተማ ነው እንግዲህ የሚሆነው። ከዚህ የተነሳ እንደምናድግ ከተማችን እንደምንለውጥ ኢትዮጵያ ሀገራችን እንደምንለውጥ ለኛ ቀድሞ ተነግሮ ነበር። እድገት የጋራችን ስለሆነ ከዚህ የተነሳ እንግዲያው የግል ይዞታችን ሰጠን እና የሰጠነው ደግሞ እንግዲያው ቀድሞ በተናገሩት ሐሳብ መሰረት ነው። ለኛ ሚቲክ ቦታ ስለሚሰጡ ብለን ነው ሚቲክ ለእናንተ ቦታ እንሰጣለን በሚል ሐሳብ እኛን ካስማሙ በኋላ እንግዲህ ሰጠን። 500 ካሬ ሜትር እንሰጣለን ለ18 አመት ለያሉት ለልጆች ጭምር ካሳ እንደሚደርስ ህግ አንቀጹ ያንን ይናገራል። በዛ መሰረት እንግዲህ ለኛ ይሰጣል በሚል ሰጠናል። ግን መሃል ላይ ያ ሁኔታ ወደ መስጠት ደረጃ ላይ መንግስት በሚሰጠውና እኛም በሚንቀበለው መሃል ላይ የህግ አሰራር ተበላሽ። በወቅቱ የተሰጠን የምትክ ቦታ ከአዋጅ አኳያ ተገቢነት የሌለው ነው። ያ ምንድነው ለልማት የሚነሳ ህዝብ ነባር ይዞታ ከመሆኑ ጋር ተያይዞ 500 ካሬ ሜትር እና ለቦክቱ እድሜ 18 አመት ለነበረ 200 ካሬ ሜትር ልስ ይሰጠን ይገባ ነበር። ከዚያ አኳያ የተሰጠን 300 ካሬ ሜትር ነው የሚልቅ ሬታ ነው። ለዚህ ካዋጅ አኳያ ይሄ በአግባቡ አልተተገበረም መፍታችን ተጥሷል የሚል ጥያቄ ነው የነበረው። አመስረታይ ጭብጥም አንዱ የነበረው እሱ ነው። ከዛው ጎን ለጎን የነበረው ሌላ ጥያቄ የ ካሳ ከፋፈሉ የአንድ አመት ብቻ ነው የተከፈለ። ስለዚህ ለልማት ስንነሳ ከመረታችን ወደ ከተማ ከገባን የመቋቋሚያ ካሳ አዋጁ ለሚለው የ10 አመት መፈናቂያ ተሰልቶ ሊከፈልን ይገባ ነበር። ለዚህ ከዚያ አኳያ ይሄም አልተከፈለንም። ለዚህ ሁለት መሰረታዊ ጭብጥ ያላቸው ቅሬታዎች ናቸው የቀረቡትና ታዲያ የደቡብ ሬዲዮና ቴሌቪዥን ድርጅት ጂንካ ቅርንጫፍም ጉዳዩ ለረጅም ዓመታት ለምን እንደቆየም ጠይቆ ነበር። ለሚዲያ ይሄንን ነገር እንዳናቀርብ
በግዛው የነበረ አመራር ራሱ ከፍተኛ የመልካም አስተዳደር ተጽዕኖ ነበር። ከዛ ጋር ተያይዞ ጀርባ ይጣና የሚባል ነገር አለ በኢያድግ። እነት ነገር ከተናገርክ ጀርባው ይጣና። በሱ ጀርባ ማን ነው ቆሞ ያለው? ማን ነው ያስተባበረ ያለው? ማን ነው ይሄን ሐሳብ የለከሰ ያለው? የምትብሎ ከፍተኛ የመልካም አስተዳደር እጦትም ስለነበረ ፕሬስን እንዳንጠቀም የፕሬስም ነጻነት የለም። እንዲህ አይነት ግጭት እንደዚህ አይነት የህዝብ በደልን ማቅረብ አይችልም። እናንተ ጋር እንደምመጣ እዛ ከመት ታሰራላችሁ። እናንተን ሄደ ሄደ ህግ አሳልፎ እነሱ ይሰጣል እኛ እናንተን ታሰራችሁ በማለት በማስፈራራት ነው። በፍራት አሁንም ሰው እንደገ አሁንም እናንተ ጋር ለመጣጋት ብዙ ነገር አድርገን ነው ወደ እናንተ የተጠጋነው። ያችን እንኳን 300 ካሬ ሜትሩን ህጋውን ለማድረግ እነሱ ራሳቸው ከኛ በልተዋል። ለኛ ለልጆቻችንም አልጠቀመም ለራሳችንም አልጠቀመም። ይሄ እንዴት አደረጋቸው እንደነል መልካም አስተዳደር ችግር ስለነበረ እኛን ያስራሉ በህግ ያስፈራራል። በቃ ማንን እንጠይቃለን? አሁን እድመለ ለብልጽግና ፓርቲ እሱ ስለመጣልን ነው። አሁን ይሄን አቅጣጫ አግኝቼ እኔ እንድጠየቅ ከለለ ያለው ቀንበሩ ተሰብሮ ነው አሁን ለመጠየቅ ቻለት። በግዛው የነበሩት እነዚህ አሁን ጁንታ እንደሚባሉ እነዚህ እኛ ጋር ጁንታዎች ነበሩ። ቅሬታ አቅራቢዎች አጠቃላይ አሰራሩ ላይ ግልጸኝነት እንደሚጎልና ለአውሮፕላን ሜዳ ግንባታ ተፈናቃይ ሆኖ ካሳ ክፍያ ወጥነት የሌለው ብሎም የተሰጣቸው ምትክ ቦታም ቢሆን ይህንኑን የሚገልጽ የባለቤትነት ደብዳቤ አልደረሳቸውም። ከኛ የተወሰደው እንግዲያው 500 ካሬ ሜትር ይሰጣል ተብሎ በሙሉ ያለን በሙሉ ተወሰደል የለንም። ስለዚህ አሁን የተሰጠው 500 ካሬ ሜትር አይደለም 300 ካሬ ሜትር ነው። አሁንም ቢሆን ስለ ኤርፖርቱ እኛ ቅሬታ የለንም። መንግስቲን እናመሰግናለን። እኛ እንኳን አይተን አላበቀንም። አይሮፕላኑ በእኛ አናት ላይ ነው ወርዶ የሚቀመጠው። ሲቀመጥ በቃ ሁሉ ልጆች ሞተው አይሮፕላኑ መጣ ብሎ እሱን በቃ ያመገሱ ስለሱ በቃ ዘማ እየዘሙ ነው የሚያርፉ። ተነስተ ሲሄድም ልጆች እንደዚህ ያረጋሉ። ኤርፖርቱ ጋር ቅሬታ ፈናቃይ መሆናችንን የሚገልጽ ከፌደራል የወረደ ስለ መረታችን የሚገልጽ በህጉ መሰረት በአዋጁ መሰረት ደብዳቤ መሰጠት ነበር ለእያንዳንዱ ተፈናቃይ። ለእያንዳንዱ ለፈናቃይ ምንም የደረሰ ደብዳቤ የለም። በተደጋጋሚ በተለያየ ጊዜ ለሚመለከታቸው ዞን መስተዳደርን ጨምሮ ያልሄዱበት ቦታ እንደሌለ ጠቅሰው ከክልል አልፎ እስከ ፌደራል እንባጠባቂ ኮሚሽን ድረስ ለመፍትሄው ተንከራተዋል። ቀጥታ ለፌደራል እንባጠባቂ ይሄ በሜሴጅ በገባው ጥያቄን አቀረበ። እነሱ በዛ መሰረት አቅርቡ ያለውንም ሁሉ ስናቀርብ እነሱ ቀጥታ ክልል ለፌደራል እንባጠባቂ ቅርንጫፍ ጽፈት ቤት ጻፉ። ከዛ ቀጥታ እኛ ከዚህ ያለነው መረጃ ፌደራል እንባጠባቂ ቅርንጫፍ ጽፈት ቤት አዋሳው ያለ መረጃቸው ስብስባቸው ወደ እኛ እንድትመጡ የሚል ከላይ ስልክ ደወለልን። ከዛ ቀጥታ ያለውን ደብዳቤ ስብስበን ለክልል እንባጠባቂ ደፍተር የግብር ካርን ጠቅላላ ኮፊ አርገን ይሄንን አቀረበን። እነሱ ቀጥታ ለነሱ ለቀን 8 ማዚያ ለክልሉ ጠቅላላ መረጃቸውን ይዛችሁ እንድትቀርቡ የሚል ነው። ለከተማ አስተዳደርና ለዞኑ አስተዳደር ዋና ለዞኑ አስተዳደር ግልባጭ፣ ለከንቲባ አስተዳደር ሌላው ለኛ ግልባጭ ጻፉ። እኛ ይሄንን መሰረት ለከንቲባዎችንም በዛን ቀን ሰጠን ለዞኑም በዛን ቀን ሰጠን። ገንዘቡን ምንድነው ያደረጉት? በራሳቸው ሰብል አታክልት ቤት ብሎ ጨረሱ። ቋሚ ነው ግዛዊ ማንተን መፈናቀል ነው የሚታወቅ ነገር የለም። ከዛ በኋላ በዛ ለምንድነው ፍርማ አላስፈርሙንም? እስከዛሬ በገንዘብ የሚገልጸው ላይ ሰነድ ላይ ፍርማ አልፈረምንም። ባዶ ወረቀት ለኛ አምጥቶ በዚህ ባዳ ወረቀት ላይ ካር ፈረማችሁ ገንዘብም ሆነ ምትክ መረት አታገኙ ተብለን አስፈራሩን። በቃ ዝም ብለን ባዶ መረት ላይ ከመንቀር መረት የመንግስት ነው የናንተ አይደለም አያስፈልጋችሁም እንዱም ክፍያ ተብሎ እንኳን እስከ ጥል እስከ መጣላት ድረስ ሲመጣ በዚህ ባዶ ወረቀት ላይ ፈርሙ ነው ተባለ። ካልፈረማችሁ ደግሞ አታገኙም ተባለ።
ይሄንን ጥበብ ተጠቅሞ የኛ በጀት ከፌደራል ወርዷል ምንም ነገር የለም። እነዚህ መረቶች በአገባብ በህግ መመሪያ መሰረት እንዲሰጥልኝ ጥያቄ ሳይሰጥ ሲቀር እነሱን መረቱ አገባብ እንዲሰጥና ካሳ በአገባብ እንዲከፈል ነው ጥያቄን ያቀረብነው። ይሄንን አቅርበን እዚ ወረዳ አካል ላይ ያለው መስሪያ ቤት በሙሉ ደርሰን ደብዳቤ ጽፈንም ገፍተናል። ደብዳቤ አድርሻለሁ እኔ ብቻ 3 4 ደብዳቤ ያስገባ ነው ያቃል። እዚ ደግሞ ስንጠይቅ ኮሚቴ ዋቀረናል የእናንተ ነገር በኮሚቴ እየተጣራ ነው ተብሎ በውሸት ብቻ 3 አመት ያንን ተከታተለን ስንደርስ ውሸት መሆኑ ላይ ስንደርስ በቃ እኛ እስቲ አሁንም ሌላ ኮሚቴ እናረጋለን ማለት ጀመሩ። ሲጀምሩ አጋጣሚ የኢትዮጵያ ህዝብ እንባ ጠባቂ ፌደራል ሜሴጅ ላክ በመንግስት አስተዳደራዊ በደል የደረሰባችሁ ካለ በዚህ ነጻ እንትን ደውላችሁ አሳውቁ የሚል ሜሴጅ ገባልን 7502 ላይ። በዛ መሰረት ደወለን ስንደውል ሁኔታውን ግለጹ ተባለ። በቃ በደንብ አልገን ካስረዳን በኋላ በደል መሆናት ደብዳቤ ለእናንተ ተሰጥቷል እንጂ ሲባል ደብዳቤ ለእናንተ ለኛ የደረሰ ደብዳቤ የለም ስንል እናንተ አሁን ሲሄዳችሁ የነበራችሁትን ጠቅላላ ሰነድ ቅሬታ ምናምን ሲታቀርቡ የነበረውን በሙሉ ለኛ ላኩዋል። ፖስታ ሳጥን ቁጥር ለኛ ሰጡ። በዛ መስረት እንደገና የዚህ ህዝብ ሁሉ የመረት ደፍተር አሁን ግብር እየከፈሉ ነው። መረቱ ተወስዷል፣ ግብር እየተከፈለ ነው። በህግ ደረጃ ሲናይ መረቱ በእኛ እጅ ላይ ነው ያለው፣ ግን በመንግስት ደግሞ በመንግስት ግብ ውስጥ ታጥሮ ነው ያለው። እኛ ግብር እየከፈለን ነው። አሁን የዚህ መረት ደፍተር ሁሉ ኮፒ ተደርጎ ክልል ደርሰን ባቀረብነው ቅሬታ መሰረት ቀጥታ ፌደራሉ ይሄን ነገር አስፈጽሙ ብሎ ለነሱ ትእዛዝ ስለሰጠ ለኛ ደብዳቤ ተሰጠን። እዚህ ያለው ተደጋጋሚ ጥያቄ አቀረቡ የቦክቱ ምላሽ አላገኘንም ብለው ቀጥታ ወደ ህዝብ እንባጣባቂ በየደረጃው ያቀረቡበት አግባብ ነበር። ያንን ተከትሎ መጀመሪያ ዙር ከህዝብ እንባጣባቂ የመጣው አካላት ጋርም ሰፊ ውይይት አድርገናል። በጉዳዩ ላይም ተማምነናል። ከአዋጅ አኳያ ከመመሪያ አኳያ ሲሰጥ የነበረው ትልቅ ክፍተት እንደነበረው ያ እንግዲህ በወቅቱ የተፈጸመው ካሳ አሰጣጥ ላይ ሆነ የምትክ መረት አሰጣጥ ላይ ክፍተት እንደነበረ ቅሬታ አቅርቧል። ያንንም መተማመን የቻልንበት አግባብ ነበረው። የቅሬታው መንስኤና ምላሹ ምን ደረጃ ላይ እንደሚገኝ የደቡብ ሬዲዮና ቴሌቪዥን ድርጅት ጂንካ ቅርንጫፍ የሚመለከታቸውን አካላትን አናግሯል። የፌደራል ፕሮጀክት ከንተባ አስተዳደር እንዴት ይከብላል? የኛ ወረዳ ሌላ ነው፣ ደቡብ አሪ ነው ወረዳው። እነና ደቡብ አሪና ጂንካ ከተማ አስተዳደርን የሚያገናኘው በዞን ላይ ነው እኛ የምንገናኘው። በምን ተገናኝቶ ነው ገጠር መረጥ አስተዳደር አጠቃቀም ውስጥ ጣልቃ የገቡት? መንግስት ይሄን ጉዳይ ይፈተሽ። መግባትም አይችሉም። ከተማ ማለት የተከለለችው መረት ህጉ ይላል የተከለለው መረት ውስጥ ነው የሚሰራው። ከዛ ውጭ ያለው ገጠር መረት አስተዳደር ነው። ያንን መንግስት አሁንም ቢሆን መፈተሽ አለበት። ከዚህ በኋላም የፍረስ ነጻነት ይኖር የህዝብ ነው። ህገ መንግስቱም ይከበር። መጥፎም ቢሆን የተጻፈችው አንድ በአንድ ይከበር። ይሄ ተጎተናል። በተደጋጋሚ ከኛ ጋር ቢሮ መጥተው ከኔ ጋር ውይይቶችን አድርገናል። እንዴት ችግሮቹን መፍታት እንዳለብን ችግሮቹን ለመፍታት በእኛ በኩል ያለውን ዝግጅነት ገልጸንላቸው ከነሱ ጋርም ተግባብተናል። ቅሬታ አቅራቢዎቹ ጋራ ምላሹ ባለማርካቱ ነው እነሱ ወደ ቅሬታቸው ለማቅረብ ሄዱት። ህጉ የኢትዮጵያ መንግስት የደቡብ ክልል መንግስት መረት ላይ አሁን ያለው አዋጁ ምንድን ነው? በዛ ህግ ለኛ ይከፈላል። ቋሚ ክፍያ የሚባለውን ወይም ይፈጸምልን። መረት ጉዳይ ለና 500 ለልጆችም 18 አመት ለሞላው ቀበሌ አጣርቶ ከሰጠ መክፈል መስጠት የመንግስት ነው። ህጉ ይላል ቀበሌ አጣርቶ ከሰጠ ይሰጠን። ይሄም
ካሳው በትክክል ይከፈል በህገ መንግስቱ መሰረት የምጠይቅ አካል ካለ እኛም መጥቶ ግልጽ ይጠይቅ። እኛም በግልጽ ቦታውንም እናሳያለን የተሰራውንም እናሳያለን። የተከፈለ የሚባለው ያለ መይተም ያለ ፍርማ ያለው ጠቅላላ አለ። ስለዚህ አሁንም ቢሆን ሚዲያም ቢሆን እኛን ግልጸኝነት በህብዙ ውስጥ ገብቶ እንዲሰራ ነው አሁንም እየፈለገ ነው ያለ ነው። ስለዚህ ኤርፖርትን እናመሰግናለን። አሁንም ቢሆን ልማት ይምጣ ነው። ልማት የመጣውን አንቃወም ይምጣ። እኛም መረታችን ይወሰድ ትክክለኛ የሆነው ህገ መንግስቱ በሆነው ካሳ ይከፈለልኝ። ህጉ ላይ ምንም ችግር የለበትም ማለት እነሱ ጥያቄ ተገቢ ነው። የጥያቄ ችግር አለበት እያልን አይደለም፣ ተገቢ ነው ጥያቄያቸው። ሁሉም ተባባሪ ሆኖ ቆርጠን ይሄንን ነገር መልስ መስጠት አለብን ብለን ከተነሳን መልስ መስጠት እንችላለን። እና ረጅም ጊዜ ፈጅቷል፣ በርግጥ ረጅም ጊዜ ፈጅቷል። አሁን ትንሽ ቢታገሱንና ታች መሬት ላለውን ሀቅ እኛም መልስ እንሰጣለን የሚል እምነት ነው ያለኝና ትንሽ ቢታገሱ የሚል ነገር ነው ያለው። ስለዚህ እነዚህ ሰዎች መብታቸው ጥያቄያቸው ተገብነት እንደነበረው የተረጋገጠበት አጋብ ነው ያለው። እንግዲህ የተሰጣቸው 300 ነው፣ መሰጠት ነበረበት 500 ካሬ ሜትር ነው። ወቅቱ ደግሞ እድሜ 18 ዓመት ሆኖ ያላገኘ ካለ ያንን አረጋግጠን የምትክ መረት መስጠት የከተማ መንግስት ኃላፊነት ነው የሚሆነው። ስለዚህ እንደ መንግስት ይሄንን ምላሽ እንሰጣለን። ከዛ ውጪ ከካሳ ጋር ታይዞ ያለው እንግዲህ በወቅቱ የኤርፖርት ተነሺዎች ድርጅቱ በክልል በኩል ነበር ካሳ ተከፈለውና ይሄንን የቀሪ የ9 ዓመት ባግባቡ መረጃዎች ቀሪ ማጣራት የሚፈልጉ አሉ። የተጣራተ ሲተናገቅ የሚመለከተው አካል ጋር በመናበብ ያንን መፍት ምላሽ የሚያገኝበት ሁኔታ ይመቻቻል ማለት ነው በክልሉ መንግስት በኩል። በወቅቱ እንግዲህ የአየር መንገዱ ካሳ የከፈለበት ነው ፌደራል መንግስት ፕሮጀክትም ስለነበረ ካሳ መከፈለት እነሱ ናቸው። ስለዚህ የቀሪውን ተሰልቶ በዚያ አግባብ የሚመለከተው አካል በክልሉ በኩል ካሳው እንዲከፈላቸው እናደርጋለን የሚል ነው። ዘህንን የተግባባ ነው። በዚህ መንገድ የዜጎችን መፍት ለማረጋገጥ የከተማ መንግስት የዞን መንግስት ኃላፊነት አለበት፣ እንደ መንግስት ማጠቃላይ ኃላፊነት አለብን፣ ይሄንን ተግባራዊ እናረጋለን የሚል እምነት ነው ያለን። ስለዚህ ያው ዜጎቹ በርግጥ ለደረሰባቸው ህግን ባግባቡ ተከትሎ ባለመፈጸም ላለው እንደ መንግስት የተፈጠረው ነገር ያው እንደ መንግስት ይቅርታ ነው የምንጠይቀው።